የአዲስ አበባ ከተማ አስተዳደር ስፖርት ኮሚሽን ከከተማው ትምህርት ቢሮ ጋር በመተባበርበት ከተማው ትምህርት ቤቶች እያገለገሉ ለሚገኙ 300 የስፖርት ሳይንስ መምህራን ሲሰጥ የነበረው የአካል ብቃት ስልጠና ተጠናቋል። ለሁለት ሳምንት ያክል በንድፈ ሐሳብና በተግባር የተደገፈ ስልጠናም ሲሰጥ ቆይቷል። በአዲስ አበባ ትንሿ ስቴዲየም በተጠናቀቀው ስልጠና ላይ የከተማ አስተዳደሩ ከፍተኛ አመራሮች፣ አርቲስቶችና ሌሎች እንግዶች ተገኝተው የአካል ብቃት እንቅስቃሴ ማድርገዋል። በክብር እንግድነት የተገኙት በከተማ አስተዳደሩ ምክትል ከንቲባ ማረክ፣ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃን ጥራራባይ፣ ሀገር ወዳድና አምራች ዜጋ ለማፍራት ደከመኝ ሰለቸኝ ሳይሉ እያገለገሉ የሚገኙ መምህራንን አመስግነዋል። መምህራን በሙያዊ አገልግሎታቸው ሀገር የሚወድና የሚገነባ ትውልድ የመቅረጽ ኃላፊነታቸውን ከመቼውም ጊዜ በላይ እንዲወጡ ጠይቀዋል። በቆይታችሁ ወይም ደግሞ በአጠቃላይ በህይወት ዘመናችሁ ያፈራችሁትን የስፖርት እውቀት ለልጆቻችሁ፣ ለምትወዷቸው ተማሪዎች በማስተላለፍ ትውልድ እንድታንጹ አደራ እያልኩ ሁሌም ከጎናችሁ ነኝ። የስልጠናው ተሳታፊዎችም በየትምህርት ቤቶቻቸው የስልጠና ቁሳቁስና ሌሎች ፈተናዎች ቢኖርባቸውም በሚኖረው አጋጣሚ ሁሉ ያገኙትን እውቀት ለማካፈል መዘጋጀታቸውን ተናግረዋል። ይህንን ስልጠና ይዤ ወስጄ የትምህርት ቤቱ ማህበረሰብ በጠቅላላ የአካል ብቃት እንቅስቃሴ ተሳታፊ እንዲሆን የበኩሌን አስተዋጽኦ አበረክታለሁ። ትምህርት ቤቱ ብዙም በቂና ጂምናዚየም የለው፣ ነገር ግን ባለው አመቻችተን ማስ ስፖርትም ለማሰራት ራሳችንን ዝግጅታችንን ጨርሰናል። ግዴታ ሜዳ የለም ማለት አንችልም። እኛ ሜዳ አለ የለም ማለት ሳይሆን ባገኘ ነው በትንሽ በሶስት ካሬ ሜትርም ቢሆን ማሰራት እንዳለብን ነው የሚገልጸው። ትምህርት ቤቶች ላይ ባለን ቦታ ላይ መስራት እንችላለን። በቀላሉ ተማሪዎችን አሳትፈን የአካል ብቃታቸው እንዲዳበር እንዲሁም ጠዋት ጠዋት የተለያዩ ኤክሰርሳይሶችን ሲሰሩ ያላቸውን በስነ ልቦናም ሆነ አጠቃላይ ሳይኮሞተር ላይ የሚሰራው ስራ በጣም ቆንጆ ነው ብለን እናስባለን። በትምህርት ቤት ዙሪያ ላይ ስፖርታዊ ማዘውተሪያ ቦታዎችን ምቹ ማድረግ ያስፈልጋል። ከዛ ውጭ ደግሞ ጥሩ የሆነ ለስፖርቱ ግንዛቤ በመፍጠር አመቻችቶ ወደ ስራ መግባት ያስፈልጋል። የከተማ አስተዳደሩ ስፖርት ኮሚሽን ኮሚሽነር በላይ ደጀን በትምህርት ቤቶችና በሌሎች ስፍራዎች ሁሉ ስፖርቱን ባህሉ ያደረገ ማህበረሰብ እንዲፈጠር ለችግሮች መፍትሄ በመስጠት ብሎም አስፈላጊውን ድጋፍ የማድረግ ኃላፊነታችንን እንወጣለን ብሏል። ትምህርት ቤቶች የትውልድ መፍሪያ ወይም ደግሞ የታዳጊ ፕሮጀክትን በማጠናከር ተተኪ ስፖርተኞችን ለመፍጠር የሚያስችሉ ተቋም እንደሆነ መሆናቸው መጠን የአካል ብቃት እንቅስቃሴውን በተገቢ ሁኔታ ኮሚሽኑም ክትትል ድጋፍ ያደርጋል። በዚያው ልክ ደግሞ የትምህርት ቢሮ ከእኛ ጋር ትስስር አላቸው። በዚህ መሰረት በጋራ ሆነን የተጀመረውን ማስ ስፖርት ተቋማዊና ሳይንሳዊ በሆነ መንገድ እንዲቀጥል የራሳችንን አስተዋጽኦ ለማበርከት ነው። ተማሪዎችም ሆነ ሌሎች ዜጎች ስፖርትን በማዘውተር የግል ጤናን መጠበቅ አስፈላጊ ነው የሚለው ደግሞ የኮሜዲያን ፍልፍሉ መልእክት ነው። ለተማሪዎች የስፖርቱ በጣም ወሳኝ ነው። በተለይ ሰሞኑን ብዙ ጊዜ እቤታቸው ነበሩ። ወጥተው ያው ቤቱ ላይ ታፍኖ የመኖር ነበር። አብዛኛውን ልጆች አሁን ካየ ወፍረዋል፣ ቁጭ ብለው ነው። ግን ይሄ እንቅስቃሴ ማድረግ ለጤናቸውም በጣም አሪፍ ነው። ይህን ሁሉ ነገር ግን ሲያደርጉ ማስታወስ ያለብን አካላዊ ርቀታችንን እየጠበቅን መሆን አለበት። የለም የለም የለም።